ተመልካቾቻችን እንግዲህ ዛሬ ወደ ደብረ ብርሃን ከተማ እየሄድን ነው የምንገኘው። ይህ ፕሮግራም እንግዲህ የተዘጋጀው በፒያኒስት ግርማ ይፍራሿ እንዲሁም ከአርቲስት ቴሌቪዥን ጋር በመተባበር በመላው የግርማ ይፍራሿ የኢትዮጵያ የእኛ እናት የሙዚቃ ስብስብ አባላት በተገኘው የገቢ ስብስብ እንግዲህ የተለያዩ ለተፈናቃይ ወገኖቻችን ያስፈልጋሉ ያልነውን የብርድ ልብስ ስብስብ ነው ይዘን የተገኘ ነው። እሱን እናስረክባለን። ተፈናቃይ ወገኖቻችን ምን ይመስላል ያሉበት ሁኔታ የሚለውን አብረን የምንመለከት ይሆናል። በዛው በምንገኝበት በከተማው እንግዲህ ምክትል ከንቲባውን አግኝተን እሱንም የምናወራ ይሆናል። ተከተሉኝ። ያንነች ኮይለኮስ የፍቅር ዜማይ ዘመን ኢትዮጵያዊነት ይዋሃል ከማንነቱ ይቀመል። ሰሜኑ ለደቡብ ይትጋ ምስራቁ ለምዕራብ ይቁም ልጆቿ ሎን እንሁናት ሁለት ነገር ነው የተሰማኝ። አንደኛ ምንድነው ከኢትዮጵያ የኛ እናት ፕሮጀክት ላይ ያደረግነው ነገር ከስነ ጥበብ ሰዎች ጋር ሆነን እዚህ በመገኘታችን በመላው የዚህ ፕሮግራም አካል የሆኑ የጥበብ ባልደረቦቼ ስም ትልቅ ኩራትና ክብር ተሰምቶኛል። ሁለተኛ ግን በዚህ ስራ ላይ ትንሽ ያሰባሰብናት ነገር ምን ያህል ከተቸገሩት ሰዎች አንጻር ስናየው በጣም በጣም ትንሽ ነገር ነው ያቀረብነው እና ምናልባት እኛ ሌሎችም እንደሚያደርጉት ምሳሌ ሆነን በተጨማሪ ብዙ ወገኖቻችን በጣም ችግር ላይ እንደሆኑ የተረዳሁበት ነገር ስለሆነ ገና ብዙ የሚጠበቅብንና የእኛንም አርአያ ተከትለው ብዙ በተለይ ጥበብ ላይ ያለን ሰዎች መረባረብ እንዳለብን ነው የተሰማኝ እና በጣም ነው ያዘንኩት። የሁሉ ሰው በአንድ መጠለያ ውስጥ እንደዚህ ሆኖ በማየቴ በእውነት በጣም ነው ያዘንኩት። ከ15000 ህዝብ በላይ ያለ በደብረ ብርሃን ከተማ እዚህ የተገኘንበት ቦታ ላይ ከ11200 በላይ ተፈናቃዮች ናቸው ያሉት። አብዛኞቹ ከኦሮሚያ ክልል ተፈናቅለው የመጡ ናቸው። እንግዲህ ዝል አካባቢ ሲኖሩ በርካታ ችግሮች ያሉባቸው አንደኛው የሴንተሩ ነው። ይሄ በተለይ የማደሪያ ሴንተሩ የፋብሪካ ነው። አንድ ባለ ሀብት ተባብሮ ነው እንዲህ የመኖሪያ የማደሪያ ጥረቶች አሉ። ይሄን ደግሞ በኢንፍራስትራክቸር በተለይ የውሃና የመብራት አቅርቦት እንዲኖረው በማድረግ በኩል የተለያዩ ረጂ ድርጅቶች እንደ ፕላን ኢንተርናሽናል የመሳሰሉት እያገዙ ነው ያሉት። እንደ ቀይ መስቀል የመሳሰሉት ሌሎችም ድርጅቶች ችግሮቹን ለመፍታት በተለይ የውሃ አቅርቦት እንዲኖራቸው ለማድረግ ጥረት እየተደረገ ነው ያለው። የተለያዩ ረጂ ድርጅቶች እየረዱ ነው ያለው። በዛሬውም ቀን በተለይ አቶ ግርማ ይፍራሿ እና በአርቲቪ አስተባባሪነት የተደረገው ድጋፍ በተለይ ክፍተታቸውን ሊሞላ የሚችል ነው ብለን እንወስዳለን እና ትንሽ ከመኖሪያ አካባቢ ከመጠለያ አካባቢ መሰረታዊ ችግር ነው ያሉት። ህጻናቶች አሉ፣ አዛውንቶች አሉ። እነዚህ ህጻናቶች የትምህርት አክሰሳቸውን ትተው የመጡ ህጻናቶች ናቸው። በጣም ከፍተኛ ጉዳት የደረሰባቸው የማህበረሰብ እንግልት የደረሰባቸው የህብረተሰብ ክፍል ናቸው። የአካባቢው ህብረተሰብና የከተማ አስተዳደሩ ያለውን ችግር ለመፍታት ከነሱ ጋር ኮሚቴ አቋቁሞ በጋራ እየተሰራ ያለበት ሁኔታዎች ናቸው ያሉት። ቢሰራም ግን ከእለት ደራሽ ምግብ ጀምሮ የአቅርቦት ችግሮች አሉ። ይህን ደግሞ ዛሬ ከተደረገው ድጋፍ በተጨማሪ የሚዲያ አካላትም ማስተባበር ማገዝ ካልተቻለ ትንሽ ችግሩ የባሰ ሁኔታ ያለበት ሁኔታ ነው ያለው። የተፈናቃይ ቁጥሩ እየጨመረ ነው። አሁን ባለበት ደረጃ ባለበት አልቆመም። በየቀኑ አዳዲስ ተፈናቃዮች እየመጡ ያሉበት ሁኔታ ነው ያለው። እንግዲህ በዛሬው ዕለት እዚህ ደብረ ብርሃን ከተማ ተገኝተን የክቡር ከንቲባው ምክትል ከንቲባ አቶ በድሉ ውብሸት ተቀብለውን እዚህ ወገኖቻችን ጎን መተን ለጊዜያዊ የሚሆን እርዳታ ማድረግ በመቻላችን በኢትዮጵያ የእኛ እናት የሙዚቃ ፕሮጀክት
ስምና እንዲሁም በአርት ቲቪ ሚዲያ ፓርትነራችን እዚህ ድረስ መጥተን የባቀማችን ያሰባሰብነውን ለምክትል ከንቲባው ስናስረክም በእውነት ብዙ ነገር አይደለም ግን ለወገኖቻችን ለህሊናችን ረፍት ይሆነን ዘንድ ለማድረግ ያህል ነውና ክብር ከንቲባው ይሄን እንዲቀበሉልን በአክብሮት እጠይቃለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያልብሳችሁ፣ ድርብ ልበሱ፣ የማታ እንጀራ ይስጣችሁ። አንከራታችሁ ልጆች፣ ተንከራተትኩ ንብረቴን ጥዬ በ14 አመት ይሄጃ ያፈራሁትን ንብረቴን ጥዬ ተንከራተትኩ፣ አንከራተቱኝ። ለዚህም ደግሞ እንደዚህ በጎ አድራጊ ሲመጣ ራሱ ስንት አለው። እግዚአብሔር ፈቃጅ አትጡ፣ ድርብ ድርብ ልበስ ያገሬ ልጅ። ልጆች እግዚአብሔር ይስጣችሁ፣ ወልዳችሁ ሳሙ፣ ዘርታችሁ ቃሙ። ዘርተን አምርተናው ጥለና የመጣነው እግዚአብሔር ይስጣችሁ። ሀገር የደብረ ብርሃን ሰው ምንም የጎደለብኝ ነገር የለውም። እርሜ ይስጥልኝ፣ አመሰግናለሁ። እድሜ ሳበይ ያርግልና ኑሩልና፣ በእኛ የደረሰ አይድረስባችሁ። ለምለም አገሩ ለምለም ወርቅ አፍራ ኑሩልን። እግዚአብሔር ይስጥልኝ ወርቅ አፍልኝ። እግዚአብሔር ይስጥልኝ ተሳውን ይስጥልኝ። እግዚአብሔር ይስጥልኝ ናት። በርካታ ችግሮች እንዳሉ እናቃለን። ባለፈውም በተደጋጋሚ አዋይተናቸዋል። በተለይም ከዚህ ከለደራሽ አቅርቦት ከመኖሪያ ጋር ያለው ሁኔታ በጣም ብዙ ችግሮች አሉ። አብዛኞቻችሁ ህፃናት ይዛችሁ ከሞቀ ሀብት ካፈራችሁበት ነው እዚህ ተፈናቅላችሁ የመጣችሁትና ይሄን ደግሞ ችግር በእኛ በከተማ አስተዳደሩ ብቻ አይደለም ችግሩን ለመፍታት እየተጠረት እየተደረገ ያለው። የሚዲያ አካላትም ሁሉም ሲሰማ ለእናንተ በኩሉን ድጋፍ እያደረገ ያለበት ሁኔታ ነው ያለው። ከቦታ ጋር ያለውን በሂደት እየፈታን እንሄዳለን ብለን የጀመርነው ስራ አለ። እሱን ስራ እንጨርሳለን። ተጨናንቆ ከጤንነትም ከውሃ አቅርቦትም ከምንም ጋር ያለው ምቹ አይደለም። ዞሮ ዞሮ ከቤታችሁ ስትወጡም ነው መከራው የተከሰተውና ይህም መከራ ደግሞ በጋራ በኢትዮጵያዊ መንፈስ እየፈታ ነው እንሄዳለን። ነገ ጥሩ ቀን ይወጣል ብለን ነው ማሰብ ያለብን። የደብረ ብርሃን የመጠለያ ካምፕ ውስጥ ነው ያለነው። ወገኖቻችን በጣም በበርካታ ቁጥር ያሉበት ወገኖቻችን ጋር ነው ያለነው እና እዚህ እንግዲህ የራሳችንንም ትንሽ ስጦታ ለማድረግ መጥተን በተጨማሪም ደግሞ የሞሪንጋ የለስላሳ መጠጥ ሀገር በቀል የሆነ ለስላሳ መጠጥ ለወገኖቻችን በተለይ ለሕፃናቶች ትንሽ ለአቅምም የሚሰጥ ስለሆነ እንደው ለእነሱ አድርሱልን ብለውን በተለይ ባለቤቱ ዶክተር ዘላለም ሙሉቀን ይሄንን እንድንሰጥ ነው የተላክ ነው እና በእውነት በጣም ሞሪንጋን ከስራችን ጅማሮ ጀምሮ እየረዳን ያለ ካምፓኒ ነው እና እናንተም ይሄንን በመቋደሳችሁ በተለይ በልጆቹ ስም በሚደርሳቸው ልጆች ስም ምስጋና እናቀርባለሁ እና ይሄን እንድታቀርብልን ነው። በጣም አመሰግናለሁ። የሚፈለገውን ሁሉ ለማድረግ በእኛ በኩል በከተማ አስተዳደር በኩል ዝግጁ ነን። በጣም ብዙ የሚቀሮች ችግሮች አሉ። እነዛን ችግሮች በጋራ ሆነን እናልፋቸዋለን፣ እንፈታቸዋለን። ይሄ ቀን ያልፋል። እንደሚያልፍ አስባችሁ ከጸጸት ወጥታችሁ አገራችሁ እንደሆነ ይሄ የምንኖርበት አገራችሁ ነው። የትም አልመጣችሁ ወንድሞቻችሁ ጋር ነው የመጣችሁትና ወንድሞቻችሁ ነን። የእናንተ ስሜት እኛንም እንደሚሰማን እንድታስቡ ነው። ረጆቻችን በድጋሚ እንዲያስተዋውቁልን ለሌላም አካል በሚዲያም ተዋውቆ እዚህ የተቸገረ ወንድምና እህት ስላለን ይሄንን የምንተጋገዝበት ወቅት ስለሆነ ካልተጋገዝን የምንወጣው እንዳልሆነ እሱን እነሱም እንዲረዱልን ነው። በድጋሜ መልካም ጊዜ አይዟችሁ የሚል ሀሳብ ነው ያለኝ በእኔ በኩል። አመሰግናለሁ። ዛሬ እዚህ ይዘን የመጣ ነው ደብረ ብርሃን የታወቀ ነው፣ የብርድ ሀገር ነው። ምናልባት ያው የሚያድሩበትንም ቦታ አይተናልና ወደ 500 አካባቢ የሚደርስ ብርድ ልብስ በኢትዮጵያ የእኛ እናት ስምና እንዲሁም አርት ቲቪ ዋናው ተባባሪያችን ሆኖ ስፖንሰር ካደረጉን
ድርጅቶች ከሴንቸሪ ሪል ስቴት እና ቤስት ውሃ በነሱ ስም ይሄንንም ለማድረስ በመብቃታችን በእውነት የሚያስፈልጋቸውን እቃ ነው ይዘን የመጣ ነው ብለን እናስባለን። ግን ትንሽ ነው ገና ብዙ ማሰባሰብ አለብን። ግርማ ፍራሽዋ ሞዴል ነው ማለት ይቻላል። ኢትዮጵያዎች ካልተረዳዳን ችግሩን መሻገር አይቻልም። ችግራቸው ትንሽ አይደለም፣ በርከት ያሉ ችግሮች ናቸው። ኢቭን የዕለት ምግብ አቅርቦት መሰረታዊ ችግር ነው። አልባሳት መሰረታዊ ችግሮች ናቸው። ሌሎች ኢንፍራስትራክቸሮች የምንላቸው በአይዲፒ ሴንተሮች የሚያጋጠሙ በርከት ያሉ ከውሃ አቅርቦት፣ ከመጸዳጃ ቤት አቅርቦት፣ ከንጽህና ማቴሪያሎች አቅርቦት ጀምሮ ችግሮች ስለሆኑ ይሄንን ሞዴል ተከትለው ሌሎችም እገዛ እንዲያደርጉ ጥሬን ነው በእኔ በኩል የማስተላልፈው። በከተማ አስተዳደር ደረጃ ጥረት እየተደረገ ቢሆንም ካለው ከተፈናቃይ ብዛት አኳያ አሁንም ማድረስ አልተቻለም፣ ፍላጎታቸውንም ማሟላት አልተቻለም እና ትናንትና የተሻለ ኑሮ ላይ ሲኖሩ የነበሩ ነዋሪዎች ናቸው እነዚህ። እዚህ መጥተው ደግሞ በቀን አንድ ጊዜ መመገብ እንኳን ካልቻሉ አስቸጋሪ ሊሆን ስለሚችል መላው ረጅ ድርጅት በሀገራችን በጎ የሚያደርጉ ግለሰቦች፣ ድርጅቶች የበኩላቸውን አስተዋጽኦ እንዲያደርጉ ጥሬን አስተላልፋለሁ። በእኛ በኩል በቂ ትብብር እያደረግን ያለንበት ሁኔታ ነው ያለው። በፍትሐዊ መልኩ በተለይ ለተፈናቃዮች እንዲደርስ ሀብቱም ለታለመለት ዓላማ እንዲደርስ ጥብቅ ቁጥጥርና ክትትል እያደረግን ያለንበት ሁኔታ ነው ያለው። በጣም እናመሰግናለን። የመልካም ሞሪንጋ ባለቤት ይህንን ስጦታ ስለላኩልን እግዚአብሔር ይስጥልን እንላለን። ዶክተር ዘላለምን በዚሁ ላመሰግን እፈልጋለሁኝ። በተለይ በዚህ ሙያ ውስጥ ያለን ሰዎች፣ በስነ ጥበብ ውስጥ ያለን ሰዎች ብዙ መስራት ይጠበቅብናል። የራሳችንንም ስራ ማውጣትና ስራችን መስራት ብቻ ሳይሆን በማስተባበር ደረጃ ትልቅ ኃላፊነት ይኖርብናል። ይህን ሁሉ ህዝብ ለመርዳት ርብርብ ይጠይቃል ብዬ ነው የማስበውና የጥበብ ሰዎች እንዲሁም አቅም ያላችሁ ሰዎች በእውነት ከመርዳታችሁም በፊት መታችሁ ቦታው ላይ ተገኝታችሁ የወገኖቻችንን የኑሮ ያሉበትን ሁኔታ ማየት ትልቅ ምስክርነት ስለሚሆን አሁንም በኢትዮጵያ የኛ እናት ፕሮጀክት ላይ ባሉ ባልደረቦቼ ስም ሆኜ አደራ እላለሁና እንተባበርና እነዚህ ወገኖቻችንን ወደ ነበሩበት የኑሮ ሁኔታ መመለስ ብንችል ይቻላል የሚለውንም ስሜት ለማምጣት ነው። አርስ ቲቪ በጣም እናመሰግናለን። እዚህ ድረስ ተከትላችሁ መጣችሁ፣ ይሄንን ለህዝብ ለማድረስ ስለረዳችሁ በእውነት የሚዲያ ኃላፊነትን ብቻ ሳይሆን እውነተኛ የኢትዮጵያዊ ሚዲያ እንደሆናችሁ ነው የተረዳሁት። ወደፊትም በዚሁ እንደምትቀጥሉ ስራችሁ አስመስክሮናል። እናመሰግናለን። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ በደብረ ብርሃን የተፈናቃዮች ወገኖቻችን ማረፊያ ስፍራ የነበረን ቆይታ ይህንን ይመስላል። ያው እንዳያችሁት ለሌሎችም ሰዎች መልእክት ማስተላለፊያ ድጋፍ ለማድረግ እንደሚመጥን አድርገን ነው ያቀረብንላችሁ ያለ ነው። በእርግጥ በጣም ትንሽ ነው። ስለዚህ ተመልካቾቻችን መታችሁ፣ ድጋፍ አድራጊ አካላትን መታችሁ ይህንን ስፍራ እንድትጎበኙ ድጋፍ እንድታደርጉ ስል በማሳሰብ እዚህ የነበረንን ቆይታ እዚህ ላይ እንዘጋለን። Ethiopia, Benin, Show. Ethiopia, Benin, Show. Ethiopia, Benin, Show. Ethiopia, Benin, Show. Ethiopia, Benin, Show.